ሰላም ውድ የኢትዮጵያ ልጆች እንዴት አላችሁ? ይህ ቻናል የተከፈተው የቢዝነስ ኤንድ ኢኮኖሚክስ ተማሪዎችን አሲስት ለማድረግ ነው። በዚህም ተማሪዎችን ቻሌንጅ ያደርጋሉ ብለን ያሰብናቸውን ኮርሶች ቪዲዮ እየሰራን እንለቃለን። ለቻናላችን ቤተሰብ ያሉናችሁ ሰዎች ሰብስክራይብ በማድረግ አባል ይሁኑ ለማለት እንፈልጋለን። ዛሬ ማክሮ ኢኮኖሚክስ እናያለን። ይህ ማክሮ ኢኮኖሚክስ ከኢኮኖሚክስ ዲፓርትመንት ውጭ ላሉ የኤፍቢ ኮሌጅ ዲፓርትመንቶች እንደ ማክሮ ኢኮኖሚክስ ኮርስ መውሰድ ይችላሉ። ለኢኮኖሚክስ ዲፓርትመንት ተማሪዎች ደግሞ እንደ ማክሮ ኢኮኖሚክስ 1 መጠቀም ይችላሉ ማለት ነው። ፈርስት ዋት ኢዝ ማክሮ ኢኮኖሚክስ የሚለውን እናያለን። ማክሮ ኢኮኖሚክስ ማለት ምን ማለት ነው? ኢኮኖሚክስ ሜጀርሊ በሁለት ነው የሚከፈለው፣ ማይክሮ ኢኮኖሚክስ እና ማክሮ ኢኮኖሚክስ ተብሎ ማለት ነው። ነገር ግን ኢኮኖሚክስ ብዙ ብራንቾች አሉት። ለምሳሌ ዲቨሎፕመንታል ኢኮኖሚክስ፣ ኢንተርናሽናል ኢኮኖሚክስ ኤንድ አዘርስ። በት ሜጀርሊ ግን ኢኮኖሚስቶች የተስማሙበት ማይክሮ ኢኮኖሚክስ እና ማክሮ ኢኮኖሚክስ በሚለው ነው። ማይክሮ ኢኮኖሚክስ ማለት it deal with economic behavior of an individual decision making units, consumer and producer, or an economic variable, price and quantity of a good. ማይክሮ ኢኮኖሚክስ ኢኮኖሚውን ኢንዲቪጁዋሊ ነው የሚያጠናልን ማለት ነው። ኢንዲቪጁዋል ዲሲሽን ሜኪንግ ዩኒቶችን፣ ኮንሱመር እና ፕሮዲውሰሮችን። ለምሳሌ አንድ ኮንሱመር ወይም ደግሞ ተጠቃሚው መች ነው ዩቲሊቲውን ማክሲማይዝ የሚያደርገው፣ ወይም ፕሮዲውሰሩ መቼ ነው ፕሮፊቱን ማክሲማይዝ የሚያደርገው የሚለውን የሚያጠናልን ማይክሮ ኢኮኖሚክስ ይባላል። ነገር ግን ማክሮ ኢኮኖሚክስ ስተዲ the overall economy. Macroeconomics deals with economic factors such as total national output, income, unemployment, balance of payments and rate of inflation. Macroeconomics ኢኮኖሚውን አስ ኤ ሆል ነው የሚያጠናልን፣ አግሪጌት ሌቭሉን ነው የሚያይልን። ለምሳሌ አጠቃላይ የሀገሪቱን ናሽናል አውትፑት ወይም ደግሞ ሀገራዊ ምርት በዚህ ዓመት ምን ይመስላል፣ ኢንካምስ ወይም ሀገሪቱ ምን ያክል ኢንካም አግኝታለች በዚህ ዓመት፣ አንኤምፕሎይመንት የስራ አጥነቱ ምን ያክል ነው፣ ባላንስ ኦፍ ፔመንት ወይም ደግሞ ሀገሪቱ የምታስወጣውና የምታስገባው ልዩነቱ ምን ይመስላል የሚለውና ሬት ኦፍ ኢንፍሌሽን ወይም ደግሞ የኑሮ ውድነቱ ምን ይመስላል የሚለውን የሚያጠናልን ማክሮ ኢኮኖሚክስ ይባላል ማለት ነው። it is the study of behavior of economy as a whole። እንደ አጠቃላይ ኢኮኖሚውን as a whole የሚያጠናልን ማክሮ ኢኮኖሚክስ እንላለን ማለት ነው በሲምፕል አማርኛ። የብዙ ሀገራት ኮንሰርን እንደ ዓለም አቀፍ ደረጃ ማክሮ ኢኮኖሚክስ ኮንሰርን ነው። ምክንያቱም ለምሳሌ ኢኮኖሚክ ግሮዝን መውሰድ እንችላለን። አንድ ሀገር ኢኮኖሚዋን ለማሳደግ ብዙ ሜጀሮችን ትወስዳለች። አንኤምፕሎይመንትን ለመቀነስ ፖሊሲዎች ምናምን የሚወጡት በብዛት ማክሮ ኢኮኖሚክን ኮንሰርን በማድረግ ነው ማለት ነው። ሶ ማክሮ ኢኮኖሚክስ the most important discipline of economics ነው ማለት ነው። ማክሮ ኢኮኖሚክስ is a young and imperfect science። ማክሮ ኢኮኖሚክስ young ሳይንስ ነው ማለትም ስለ ማክሮ ኢኮኖሚክስ ቲዮሪ ምናምን መስጠት የጀመሩት ከኬኒዝ በኋላ ነው፣ አፍተር the Great Depression ማለት ነው። ሶ it is a young discipline። የማክሮ ኢኮኖሚክስ ጠቃሚነት ግን ምንም ዶፕት የለውም። በጣም ሞስት ኢምፖርታንት የሆነ ኢኮኖሚክ ኮንሴፕት እንደሆነ ግልጽ ነው ማለት ነው። ናው ሜተድስ ኦፍ ማክሮ ኢኮኖሚክስ አናላይሲስ እናያለን። Macroeconomics is a study of economy as a whole, and macroeconomics collects data on incomes, price levels, interest rates, unemployment, and many other macroeconomic variables from different time period in different countries. ማክሮኢኮኖሚስቶች ዳታ ኮሌክት በማድረግ ስለ አጠቃላይ ስለ ኢንካም ወይም ደግሞ ስለ ጂዲፒ ምናምን ወደፊት እናያለን፣ ስለ ፕራይስ ሌቭል፣ ስለ ኢንተረስት ሬትስ ወይም ደግሞ ስለ ወለድ መጠን፣ ስለ አንኤምፕሎይመንት ኮሌክት አድርገው ማክሮ ኢኮኖሚክ አናላይሲስ ይሰራሉ ማለት ነው። they then try to build general theories to explain the data that history gives them።
መጀመሪያ ዳታ ኮሌክት ካደረጉ በኋላ ምን ያደርጋሉ? ቲዮሪ ጀነሬት ያደርጋሉ ማለት ነው። ከዛ ኤክስፕሌን ያደርጋሉ። ሶ ቲዮሪ ማለት ማለት ነው እኒህ ኮንሴፕቶችን እናያለን። ቲዮሪ ማለት የሲስተም ኦፍ አይዲያ ኤክስፕሌኒንግ ሰምቲንግ። ቲዮሪ የምንለው አይዲያዎችን ኤክስፕሌን የሚያደርግልን ሀሳብን ማለት ነው። ኤክስፕሌኒንግ especially one based on general principles independent of the particular things to be explained. ኢኮኖሚክ ሞዴል ደግሞ it's a theory. ኢኮኖሚክ ሞዴል ራሱ ቲዮሪ ነው that summarize often in mathematical terms relationships among variables. ኢኮኖሚክ ሞዴል የምንለው ቲዮሪ ሆኖ በማትማቲካል ተርም እና በሪሌሽንሺፕ ለምሳሌ ዴማንድ እና ሰፕላይ ፋንክሽን ማለት ነው። ዴማንድ is as a function of price, that's ኢኮኖሚክ ሞዴል። በዚህ መልኩ የሚያቀርብልን ኢኮኖሚክ ሞዴል ይባላል ማለት ነው። ግን ራሱ ቲዮሪ ነው። ቲዮሪው ወደ ማትማቲካል ተርም ቼንጅ ይሆናል ማለት ነው። An economic theory is generalization based on a few principles that enables us to understand and predict the economic choice made by pupils. ኢኮኖሚክ ቲዮሪ ጀነራላይዜሽን ይሰራልናል። ፊው ፕሪንሲፕሎችን ተጠቅመው በቂ የሆነ ግንዛቤና ጥሩ የሆነ የፊውቸር ፎርካስቲንግ አቢሊቲ እንዲኖረን ያደርገናል ማለት ነው ኢኮኖሚክ ቲዮሪዎች። ኤንድ ኤግዞጂነስ ቫሪያብልስ ማለት ምን ማለት ነው? ኤግዞጂነስ ቫሪያብልስ የሚባሉት ዲተርማይን የሚደረጉት አውትሳይድ ኦፍ ሞዴል ነው። ከሞዴሉ ውጭ ዲተርማይን የሚደረጉት ኤግዞጂነስ ቫሪያብልስ ይባላሉ። ዊዚን ሞዴል ዲተርማይን የሚደረጉት ደግሞ ኢንዶጂነስ ቫሪያብልስ ይባላሉ ማለት ነው። In building economic model, economists tend to assume two general principles about how people and the society in which they exist behave in trying to understand the decision made by pupils. ኢኮኖሚክ ሞዴል ቢውልድ ሲደረግ ኢኮኖሚስቶች ሁለት ጀነራል ፕሪንሲፕሎችን ለሶሳይቲዎች አንደርስታንድ እንዲያደርጉ ፕሮቫይድ ያደርጋሉ ማለት ነው። ፍሮም ደስ ኦፕቲማይዜሽን ፕሪንሲፕል እና ኢኩሊብሪየም ፕሪንሲፕል ይባላል ለማለት ነው። ኦፕቲማይዜሽን ፕሪንሲፕል ማለት ፒፕልስ አር ሞቲቬትድ ባይ ሰልፍ ኢንተረስት ኦር ኢኩቫለንትሊ ዛት ፒፕል ትራይ ኤንድ ዱ ዘ ቤስት ዘይ ካን። ኦፕቲማይዜሽን ፕሪንሲፕል ማለት ሰዎቹ ለራሳቸው ኢንተረስት ወይ ለራሳቸው ጥቅም ሞቲቬትድ ሆኗል ወይም ደግሞ ዝግጁ ናቸው ለራሳቸው የሚሆናቸውን ወይም የሚጠቅማቸውን ማክሲማይዝ የሚያደርጉበትን ሳቲስፋክሽናቸውን ነገር ለማድረግ ዝግጁ ናቸው ማለት ነው። ኢኩሊብሪየም ፕሪንሲፕል ማለት ደግሞ that people's actions tend to become consistent with each other. The limit of the economic forces are so balanced that there is no tendency for people's behavior to change. ሰዎቹ በራሳቸው አክሽን በድርጊታቸው ኮንሲስተንት ናቸው፣ ዘላቂነት አላቸው፣ ቼንጅ አያደርጉም። ቢሄቪራቸው ቼንጀብል ወይም ደግሞ ላይክ ፍሌክሲብል አይደለም ማለት ነው። ኢኩሊብሪየም ነው ወይም ደግሞ ስቴብል ነው ማለት ነው። these principles are provided by economists and አሁን ማክሮ ኢኮኖሚክስ ጎሎችን እናያለን ማለት ነው። ማክሮ ኢኮኖሚክስ ጎሎች የመጀመሪያው ፉል ኢምፕሎይመንት ነው። አት ፉል ኢምፕሎይመንት ጂዲፒ ማክሲማይዝድ ይሆናል፣ ጂዲፒ ማክሲማይዝድ ይሆናል ማለት ነው። ወይም ደግሞ አት ቡም ቢዝነስ ሳይክል ላይ እናያለን ወደፊት። አት ቡም ፉል ኢምፕሎይመንት ነው ማለት ነው። አት ፉል ኢምፕሎይመንት ዜር ኢዝ ሎው ኢንፍሌሽን፣ ዜር ኢዝ ሎው አንኢምፕሎይመንት ኤንድ ሃይ አውትፑት ማለት ነው። ሃይ ሊቪንግ ስታንዳርድስ፣ ከፍተኛ የሆነ ወይም ደግሞ የማህበረሰቡን ህይወት ጥሩ ደረጃ ላይ ወይም ደግሞ ኢኮኖሚክ ግሮዝም ሆኖ ዌልፌራቸውም ተጠብቆ እንዲኖሩ ማለት ነው ሰዎቹ። እና ፕራይስ ስቴቢሊቲ፣ ፕራይሱ ስቴብል እንዲሆን ወይም ደግሞ ኢንፍሌሽኑ ስቴብል ሎ ወይም ደግሞ ስቴብል የሆነ ኢንፍሌሽን እንዲኖር ማለት ነው። ሪዳክሽን ኦፍ ኢኮኖሚክ ኢኒኳሊቲ፣ የኢኮኖሚ ልዩነትን ሪዲዩስ ማድረግ፣ ራፒድ ኢኮኖሚ ግሮዝ፣ ፈጣን የሆነ የኢኮኖሚ እድገትን ማምጣት እና ስቴዲ ፎሬን ኤክስቼንጅ ፖዚሽን፣ ፎሬን ኤክስቼንጅ
ወይም ደግሞ የምንዛሬ ዋጋ ስቲዲ ሌቭል ወይም ደግሞ የተረጋጋ እንዲሆን ማድረግ ሜጀር ጎልስ ኦፍ ማክሮ ኢኮኖሚክስ ነው። አሁን የምናየው ኢንስትሩመንትስ ኦፍ ማክሮ ኢኮኖሚክ ፖሊሲ ማለት ነው። ማክሮ ኢኮኖሚክስ ፖሊሲ ኢንስትሩመንቶች አሉት። ከዛ ውስጥ ሜጀሮቹ እና ዋናዎቹ ፊስካል ፖሊሲ፣ ሞኔታሪ ፖሊሲ፣ ኤምፕሎይመንት፣ ኢንተርናሽናል ትሬድ፣ ፕራይስ ኤንድ ኢንካም ፖሊሲ። በብዛት ግን የታወቁት ፊስካል ፖሊሲ እና ሞኔታሪ ፖሊሲ ናቸው። ብዙ ሀገራት የሚጠቀሙበት የማክሮ ኢኮኖሚክ ፖሊሲ አይነት ሁለቱ ናቸው ማለት ነው። ናው ፊስካል ፖሊሲን እናያለን። ዋት ኢዝ ፊስካል ፖሊሲ? ፊስካል ፖሊሲ ኮንሰርንድ ዊዝ ዘ ዩዝ ኦፍ ታክስስ ኤንድ ገቨርንመንት ኤክስፔንዲቸርስ። ፊስካል ፖሊሲ ሁለት ቱሎችን ይጠቀማል በብዛት ታክስ እና ገቨርንመንት ኤክስፔንዲቸር። ታክስ ማለት መንግስት በሬቨኑ መልክ ከማህበረሰቡ የሚያገኘው ገቢ ነው። ገቨርንመንት ኤክስፔንዲቸር ማለት ደግሞ ለፐብሊክ ጉድስ ወይም ደግሞ ለማህበረሰቡ ለመሰረተ ልማት ሊሆን ይችላል፣ ለመንገድ ማለት ነው። ለመንገድ፣ ለትምህርት ቤት፣ ለሆስፒታል ሊሆን ይችላል የሚያወጣው ወጪ ገቨርንመንት ኤክስፔንዲቸር ይባላል። መንግስት ፊስካል ፖሊሲን በመጠቀም አግሪጌት ዲማንድን ኤክስፓንድ ማድረግ ይችላል ወይም ደግሞ መቀነስ ይችላል። ኢንፍሌሽን መጨመር ይችላል፣ መቀነስ ይችላል። ኤክስፔንዲቸር ሲጨምር ኢንፍሌሽን ይጨምራል፣ አግሪጌት ዲማንድ ይጨምራል ማለት ነው። ታክስ ሲጨምር ደግሞ ኢንፍሌሽን ይቀንሳል፣ ሲቀንስ ደግሞ ታክስ ኢንፍሌሽን ይጨምራል ማለት ነው። ወይም ደግሞ አግሪጌት ዲማንድ ይጨምራል ታክስ ሲቀንስ። ሶ በፊስካል ፖሊሲ ባይ ዩዚንግ ኮንትራክሽናሪ ኦር ኤክስፓንሽነሪ ፊስካል ፖሊሲ መንግስት ኢንፍሉዌንስ ማድረግ ይችላል ማለት ነው ኢኮኖሚውን። ገቨርንመንት ሃዝ ቱ ሚት ቫሪየስ ኤክስፔንዲቸርስ ላይክ ሳላሪስ፣ ዲፌንስ ኤክስፔንስ፣ ኢንፍራስትራክቸር ዲቨሎፕመንት። ኤክስፔንሶቹ ለምሳሌ ሳላሪ፣ መንግስት ለሰራተኛ የሚከፍለው ሳላሪ የመንግስት ኤክስፔንዲቸር ነው። ዲፌንስ ኤክስፔንስ ለመከላከያ የሚያወጣው ወጪ አንዱ የገቨርንመንት ኤክስፔንዲቸር ፓርት ነው እና ለኢንፍራስትራክቸር ዲቨሎፕመንት ለመሰረተ ልማት ሊያወጣ ይችላል ማለት ነው። ሶ እነዚህ ሁሉ ኤክስፔንሶች ፖዚቲቭ ኢፌክት ነው ያላቸው በኦቨርኦል ኢኮኖሚ ማለት ነው። ኤንድ ዘ አዘር ፓርት ኦፍ ፊስካል ፖሊሲ ኢዝ ጀነሬሽን ኦፍ ሬቨኑ ፎር ዘ ገቨርንመንት። ሬቨኑ ጀነሬት የሚያደርገው ደግሞ ታክስ በመጣል ነው ማለት ነው። ሶ ታክስ ኢኮኖሚውን አፌክት ያደርጋል። አንደኛ brings down the disposable income in the hand of the consumers. This reduces the spending in the economy. disposable income ማለት ሰዎች የሚያገኙት ገቢ ሲቀነስ የሚጣልባቸው ታክስ ማለት ነው። disposable ወይም ደግሞ በእጃቸው የሚደርሳቸው ገንዘብ። ታክስ ሲጨምር ሰዎች disposable ኢንካማቸው ይቀንሳል። ይሄ ደግሞ በኢኮኖሚው ላይ ያላቸውን ስፔንዲንግ ይቀንሳል ማለት ነው። ምክንያቱም አንድ ለምሳሌ 10,000 ብር የነበረው ሰው 2,000 ብር ታክስ ሲጣልበትና 5,000 ብር ታክስ ሲጣልበት አንድ አይደለም። 2,000 ብር ታክስ ሲጣልበት 8,000 በእጁ ይገባል። 8,000 በ8,000 ብሩ ወጪ አድርጎ ኢኮኖሚው ላይ 8,000 ብር ሊያፈስ ይችላል ማለት ነው። ዩዝ ሊያደርግ ይችላል፣ ፕሮዳክቶችን ሊገዛ ይችላል። 5,000 ብር ታክስ ሲጣልበት ግን 5,000 ብር ነው በእጁ የሚያገኘው። 5,000 ብር ማክሲመም 5,000 ብር ብቻ ነው ስፔንድ ማድረግ የሚችለው። ስለዚህ ኢኮኖሚ ያለውን ስፔንዲንግ ወይም ኮንሱመሮች እንዳጠቃላይ ወይም ደግሞ ፕሮዲውሰሮች የሚያወጡት ወጪ ይቀንሳል ማለት ነው ታክስ ሲጨምር። በዚህ ምክንያት ኢኮኖሚው አግሪጌት ዲማንድ ይቀንሳል ታክስ ሲጨምር። ሁለተኛ ደግሞ ታክስ ሌቪድ ኦን ጉድስ ኤንድ ሰርቪስ ሜክ ዘም ኮስቲየር። ዚስ ዲስኮሬጅስ ዘ ፊርምስ ቱ ኢንቨስት ኢን ካፒታል ጉድስ። ታክስ ሲጨምር በጉድና በሰርቪስ ላይ ዋጋው ይጨምራል። ምክንያቱም ብዙ ታክስ ስለሚከፍሉ ማለት ነው አምራቾቹ። በዚህ ምክንያት ኢንቨስተሮች ዲስከሬጅ ይሆናሉ ወይም ኢንቨስትመንት ይቀንሳል ማለት ነው። ምክንያቱም እነዛን ነገሮች ለመግዛት ብዙ ወጪ ስለሚያወጡ ብዙ ወጪ የማውጣት ደግሞ አቅም ላይኖራቸው ይችላል። በዚህ ምክንያት ኢንቨስትመንት ዲስከሬጅ ይሆናል፣
ኮንሳምፕሽንም ዲስኬሬጅ ይሆናል ማለት ነው ቢኮዝ ኦፍ ታክስ ኢንክሪመንት። ናው ሞኔታሪ ፖሊሲ እናያለን። ሞኔታሪ ፖሊሲ ምን ማለት ነው? ሞኔታሪ ፖሊሲ ማለት የገንዘብ አቅርቦትን መጨመር ወይም መቀነስ ሞኔታሪ ፖሊሲ ይባላል። It is the second most widely used macroeconomic policy instruments. It helps government managing the nation's money, credit and banking systems. ሞኔታሪ ፖሊሲ በሴንትራል ባንክ ነው ሬጉሌት የሚደረገው። ይህ ማለት መንግስት ገንዘብን ወደ ኢኮኖሚው መልቀቅ ይችላል ወይም ደግሞ ከኢኮኖሚው ገንዘብን መቀነስ ይችላል ማለት ነው። ይሄን የሚያደርገው ሴንትራል ባንክ ነው። በኢትዮጵያ ናሽናል ባንክ ኦፍ ኢትዮጵያ ይባላል። እና መንግስት ሞኔታሪ ፖሊሲን በመጠቀም የኑሮ ውድነትን መጨመር ይችላል ወይም ደግሞ የኑሮ ውድነትን መቀነስ ይችላል። ሞኔታሪ ፖሊሲ ቱሎች አሉ። ለምሳሌ እንደ ዲስካውንት ሬት፣ ሪዘርቭ ሪኳየርመንት ኤንድ ባይንግ ኦር ሴሊንግ ኦፍ ቦንድስ። በኮንትራክሽነሪ ወይም ደግሞ ኤክስፓንሽነሪ ሞኔታሪ ፖሊሲ ኢኮኖሚውን ኢንፍሉዌንስ ማድረግ ይችላል መንግስት ማለት ነው። ሶ ሴንትራል ባንክስ ብሪንግስ ቼንጅ ኢን ዘ ኢንተረስት ሬት፣ ሪዘርቭ ሪኳየርመንት ኢቲሲ። መንግስት ለምሳሌ የመኒ ሰፕላይን ወይም የገንዘብ አቅርቦትን በመጨመር ኢንተረስት ሬትን መቀነስ ይችላል ወይም ደግሞ መኒ ሰፕላይን በመቀነስ ኢንተረስት ሬትን መጨመር ይችላል ማለት ነው። ይሄን ስለ መኒ ማርኬት በቀጣይ በሰፊው እናወራለን። ጀስት አሁን አስ ኢንትሮዳክሽን አይተን እንሄዳለን ማለት ነው። ፎር ኤግዛምፕል the lowering of interest rates on housing loans helped the growth of housing sectors. ኢንተረስት ሬት ሲቀንስ ወይም ደግሞ መኒ ሰፕላይ ሲጨምር ሃውሲንግ ሎንስ ወይም ደግሞ ሃውሲንግ ሴክተሮች ቤት የሚሰሩ ድርጅቶች ወይም ኢንቨስተር ብለን ብንወስደው የተሻለ ይመስላል። ኢንቨስትመንት ኢንከሬጅ ይሆናል ወይም ደግሞ ይጨምራል። ምክንያቱም አንድ ኢንቨስተር ብድር ለመበደር ከተበደረ በኋላ የሚከፍለው ኢንተረስቱ ትንሽ ስለሆነ ብዙ መበደር ይችላል። ከተበደረ በኋላ ኢንቨስት አድርጎ መስራት ይችላል። ስለዚህ ኢንቨስትመንት ኢንከሬጅ ይሆናል ማለት ነው። ኢንተረስት ሬት ሲቀንስ ኢንቨስትመንት ይጨምራል። ኢንተረስት ሬት ሲጨምር ደግሞ ኢንቨስትመንት ይቀንሳል ማለት ነው። ምክንያቱም ኢንተረስት ሬት ሃይ ሲሆን ቦሮዊንግ ኮስቴር ነው። ኢንተረስት ሬቱ በጣም ብዙ ከሆነ ኢንቨስተሩ ከተበደረ በኋላ የሚመልሰውም ገንዘብ ስለሚበዛበት ብዙ ኢንቨስት አያደርግም ማለት ነው። ኢንቨስትመንት ይቀንሳል። ኢምፕሎይመንት ፖሊሲ adopted by government in order to increase the employment level in the country. ኢምፕሎይመንት ፖሊሲ ያው አንኢምፕሎይመንትን ሪዲዩስ ለማድረግ ወይም ደግሞ ኢምፕሎይመንትን ለመጨመር የሚወጣ ፖሊሲ ነው ማለት ነው። ፕራይስ ኤንድ ኢንካም ፖሊሲ ደግሞ aims to regulating price in the market and also to ensure the minimum wage to workers. ፕራይስ ኤንድ ኢንካም ፖሊሲ ፕራይስን ሪጉሌት ለማድረግ ወይም ደግሞ አላግባብ የሆነ ዋጋ ጭማሪ ምናምን ለመቆጣጠር እና የሰራተኛውን ደሞዝ ሚኒመም፣ ለምሳሌ የኢትዮጵያ መንግስት መምህራን ከ3,000 ብር በላይ ነው መቀጠር የሚችሉት ብሎ ምናልባት ሚኒመም ዌጅ ሊያወጣ ይችላል። this one is price and income policy ነው ማለት ነው። ሶ የመጨረሻው ደግሞ ኢንተርናሽናል ትሬድ ፖሊሲ ነው። ኢንተርናሽናል ትሬድ ፖሊሲ ካንትሪዎች ትሬድ ፖሊሲ ሊያወጡ ይችላሉ። ለምሳሌ ታሪፍ ይኑር ወይስ አይኑር የሚለውን ነገር